የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በምርሃ ግብሩ ላይ ተገኝተው ባስተላለፉት መልእክት የኢትዮጵያ ዜና አገልግሎት በርካታ የሚዲያ ባለሙያዎችን በማፍራት ለኢትዮጵያ የሚዲያ እድገት ከፍተኛ አስተዋጽኦ ያበረከተም አንጋፋ ተቋም መሆኑን ገልጸዋል አብዛኛው የአፍሪካ ሀገራት በቅኝ ግዛት ስር እያሉ የኢትዮጵያ ዜና አገልግሎት ብቸኛውና ቀዳሚ አፍሪካዊ የዜና አገልግሎት ተቋም በመሆን ማገልገሉን ጠቅሰው ይህም በኢትዮጵያ የታሪክ ማህደር ውስጥ ተጠቃሽ አደርገዋለን ብለዋል ረዘም ላለ ጊዜ ተቋም ተፈጥሮ ያገለገለ የሚባል ተቋም ካለ አንዱ ይዚያ ነው እንደዚህ አይነት ረዘም ያለ እድሜ ያላቸው ተቋማት ብዙ ነገር ከውስታቸው ተመዝዞ ሊወጣ ይችላል አንደኛ ኢዚያ ሲፈጠር በአህጉራችን አፍሪካ የራሳችን የሆነ የዜና አገልግሎት አልነበረንም ኢዚያ የመጀመሪያው ነው ይሄ እንደ ቀላል ታሪካዊ ኩነት የሚታለፍ አይደለም ሁለተኛ ኢትዮጵያ ውስጥ ዛሬ የተሻለ ጽሁፍ ጽፈዋል አሁንም ቢሆን በግል የሚዲያ ዘርፍ የተሻለ ለእውነታ የቀረበ ለሀገር ጥቅም የቀረበ ነገር ያቀርባሉ የሚባሉ ሰዎች ግለሰቦች ከታዩ በዚህ ተቋም ያለፉ ናቸው ዜና የታሪክ መሰረት ነው ያሉት ጠቅላይ ሚኒስትሩ በየለቱ የሚሰራጩ ዘገባዎች ተደምረውና ተሰናስለው ታሪክን ለተውልድ የሚያሸጋግሩ መሆኑን ገልጸዋል ትክክለኛ ያልሆነ ዘገባ የውሸት ታሪክ ይፈጥራል የውሸት ታሪክ ደግሞ በህዝቦች ዘንድ መለያየትን በመፍጠር በሀገር ላይ አደጋ ይፈጥራል ያሉት ለህዝብ ተደራሽ የሚሆን ዘገባዎች የተረጋገጡና እውነተኛ ሊሆኑ እንደሚገባ ጠቁመው ከዚህ አኳያ ዚያ ያለፉት ስህተቶችን የሚያርሙና አገርና ህዝብን የሚያሻግሩ መረጃዎችን በተጠናከረ መ እንዲያደርጉ ተደራሽ ማድረግ አለበት ብለዋል በኢትዮጵያ እንደ ኢዚያ ያሉ እውነትን የሚፈልጉና ትክክለኛ መረጃን አሰናድተው ለህዝብ ተደራሽ የሚያደርጉ የሚዲያ ተቋማት ሊበራከቱ እንደሚገባም ያነሱት ዜና የታሪክ መሰረት ነው በየለቱ የምንዘግባቸው ዜናዎች ተሰናስለው ተደምረው ነው ታሪክ የሚሆኑት ዛሬ የምንጽፈው ዜና እውነታነት ከሌለው የውሸት ታሪክ መሰረት ስለሚሆን የውሸት ታሪክ ደግሞ ትውልድ የሚያባላ ይሆናል የኢዚያ ዋናው ስራ የባለፈውን ስህተት ማረም ለነገ የላቀ ሀገር የማሻገር ሀሳብ ማፍለቅ ስለሆነ በየለቱ ኡነትን በየለቱ የቀረበ የቀረበና ለሀገር ጥቅም የቀረበን ነገር የማንዘግብ ከሆነ ለጊዜው ቀላል ይመስለንም ዋላ ደረስ ግን ያ ተደምሮ ተሰናስሎ ትውልድ የሚያባላ ሊሆን ስለሚችል እንደ ኢዚያ ያሉ እውነት የሚፈልጉ እውነት የሚፈጥሩ ኡነት የሚያሻግር መሆኑን የሚያም ተቋማት እንዲበራከቱ እነዚህን ተቋማት ማስታወስ ማገዝ ና አብሮ መቆም ያስፈልጋል ኢዚያም ኢትዮጵያን አሸናፊና አሻጋሪ እንዲሁም ህዝብን አንድ በማድረግ ረገድ እውነተኛ የታሪክ መሰረት የሚሆኑ ዘገባዎችን ተደራሽ ለማድረግ የጀምራውን ጥረት አጠናክሮ መቀጠል ይኖርበት አለምን ያሉት ኢዚያ አሸናፊና አሻጋሪ በሆነው ህዝብን አንድ በሚያደርገው የኢትዮጵያን ብልጽግና በሚያረጋግጠውና ለትውልድ የእውነተኛ ታሪክ መሰረት የሚሆነውን ዜና በመፍጠር በመዘገብ የጀመረውን አምርቂ ስራ አጠናክሮ እንዲቀጥል አደራ እያልኩ የተከበራችሁ የቦርድ አባላት የኢዚያ ጋዜጠኞች ሙያተኞች እና ንጋፋ የተቋሙ ሰራተኞች በሙሉ እንኳን ለ 8 ዓመት የልደት ባላችሁ በዓላችን አደረሳችሁ የኢዚያ ዋና ስራ አስፈጻሚ ሳይፈር ደርቤ በበኩላቸውም ተቋሙ ባለፉት 8 ዓመታት በተለያዩ አደረጃጀቶች ስር ማለፉን ተናግሯል በኢትዮጵያ አገራዊ ለውጡ በተጀመረበት ወቅት ኢዚያ እንዲፈርስ ተወስኖ እንደነበር አስታውሰም ጠቅላይ ሚኒስትር ዶክተር አብይ አህመድ ተቋሙ ከመፍረስ ይልቅ ይበልጥ ተጠናክሮ አገራዊ ኃላፊነቱን እንዲወጣ ከፍተኛ አስተዋጽኦ ማብረከታቸውን አስታውሰዋል ኢዚያ አሁን ላይ ዲሞክራሲና የሀሳብ ነጻነት ከዜጎች ዕለት ዕለት ኑሮ ተነጥሎ አይታይም በሚል ሳቤም መንግስት እያደረገለት ያለውን ድጋፍ በመጠቀም ወደ አዲስ ምዕራፍ እየተሸጋገረ መሆኑን ገልጸዋል ዲሞክራሲና የሀሳብ ነጻነት ከዜጎች የዕለት ተዕለት ህይወት ሙላት ተነጥሎ አይታይም መረጃ ለሀገራዊ ልዕልና ወሳኝ ነው ብሎ ጥልቅ በጥልቅ በሚያምነው መንግስት እየተደረገለት ያለው ድጋፍም ወደ አዲስ ምዕራፍና ሽግግር የሚዘልቅበት አቋጊ ጊዜ ላይ እንዲደርስ አድርጎታል እዚያም ይህን መልካም አጋጣሚና እድል ጊዜውም በላይ ሊጠቀምበት ተዘጋጅቷል ተቋሙ ህብረ ብሔራዊ አንድነትን ባማከለ መልኩም በተለያዩ የአገሪቱ ክፍሎች ካሉት ቅርንጫፎችና ከማካከል የሚያጠናክራቸው መረጃዎች ለህዝብ ተደራሽ እያደረገ ስለመሆኑም ነው የተናገሩት በ2022 ኢዚአም ደ አፍሪካ በዜና አገልግሎት ዘርፍ ተጽዕኖ ፈጣሪ ለማድረግ የሚያስችል ጥናት በአጭር ጊዜ ተካሂዶም በተቋሙ የሥራ መራር ቦርድ በኩል ለማጽደቅ እየተሰራ መሆኑንም ገልጸዋል። ይህን እውን ለማድረግም በዘመናዊ የሬዲዮና የቴሌቪዥን ስቱዲዮዎች ታግዞ ወደ ስራ እየገባ መሆኑን ገልጸው በአሁኑ ወቅትም የግብአት ማሟላትና የባለሙያዎች ስልጠና እየተሰጠ መሆኑን ጠቁሟል ኢዚያ በተለይ በውጭ ቋንቋዎች በአፍሪካ ቀዳሚ ማድረግ ወደሚያስችሉና በዜና አገልግሎት ዘርፍ የሀገራችንን ተጽዕኖ ፈጣሪነት ወደሚያረጋግጡ መዳረሻዎች መውሰድ የሚያስችል ጥናት በፍጥነት በማድረግና በኢዚያ ስራ አመራር ቦርድ በኩል ለመንግስት አቅርቦ ለማጸደቅ ከፍተኛ ዝግጅት እያደረገ ይገኛል በ በ2022 ዓ ም በአፍሪካ ተጽዕኖ ፈጣሪ የዜና አገልግሎት ለመሆን እና ቀዳሚነቱን ለማረጋገጥ ለያዘው ግብ እውንነት እጅግ በጣም የሚያግዙ ናቸው በያዝነው ዓመት ካሉን ሶስት የቴሌቪዥንና አራት የሬዲዮ ስቱዲዮዎች ሁለቱን የቴሌቪዥን ስቱዲዮች በማሟላት ወደ ተሟላ ስራ ለመግባት ዝግጅታችንን የምናጠናቀቅ ሲሆን በአሁኑ ወቅትም አስፈላጊውን ግዢ ና የስቱዲዮ ሙያተኞቻችንን በውጭና በሀገር ውስጥ በማሰልጠን ላይ እንገኛለን ኢትዮጵያ ዜና አገልግሎት 8ኛ ዓመት ምስረታን አስመልክቶ በተዘጋጀው አውደ ርእይና የፓናል ውይይት የመከላከያ ሚኒስትርና የተቋሙ የቦርድ ሰብሳቢ ዶክተር አብርሃም በላይ ና የጦር ኃይሎች ጠቅላይ ታማዦር ሹም ፊልድ ማርሻል ብራኑ ጁላን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎችም ተገኝተዋል